በዚህ ሰዓት በሀገራችን ኢትዮጵያ በጣም በርካታ የሆኑ ወጣቶች ኦንላይን ቢዝነስ በመስራት ላይ ይገኛሉ። ኦንላይን ቢዝነስ ደግሞ እንዴት እንደሚሰራ ባለማወቅ ምክንያት ብዙ ፍላጎት እያላቸው ይህንን እድል ያላገኙም ብዙ ወጣቶች አሉ። ዛሬ ይዤላችሁ የመጣሁት ቪዲዮ ኦንላይን ቢዝነስ ጋር የተያያዘ ስራ መስራት ለምትፈልጉ ሰዎች በጣም ጠቃሚ የሆነ ቪዲዮ ነው። ከዚህ በፊት PayPal አካውንት ኢትዮጵያ ውስጥ ሆነን እንዴት አድርገን ክሬት ማድረግ እንችላለን? ኦንላይን ስራ ሰርተን እንዴት አድርገን በዶላር ወይንም በዩሮ እንዲሁም ደግሞ በተለያየ አይነት የውጪ ምንዛሬ ገንዘባችንን በPayPal አካውንት መቀበል እንችላለን የሚለውን ሰርተን ነበር። በዛሬው ቪዲዮ ደግሞ በPayPal የተቀበልነውን የውጪ ምንዛሬ ገንዘብ ወደ ኢትዮጵያ እንዴት አድርገን በቀላሉ ወደ ባንኮች ማዛወር እንችላለን ወይንም በምንዛሬ እንዴት መቀበል እንችላለን የሚለውን ሙሉ ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉ። ይሄ መረጃ ለብዙ ሰዎች እንዲደርስ ላይክ ማድረግ እንዳትረሱ። ሐሳብ አስተያየት ጥያቄ ሲኖራችሁ ኮሜንት ላይ ጻፉልን። ቀጥታ ወደ ቪዲዮ። እሺ እንግዲህ በመጀመሪያ ወደ Google Chrome ብራውዘራችን እንገባለን። ከዛ ሰርች ማድረጊያው ላይ አቦፔስ ብለን እንጽፋለን። ABOPAYS ከዛ ሰርች እናደርጋለን። አሁን እዚህ መጀመሪያ ላይ አቦፔስ PayPal to Ethiopia የሚለውን እንነካዋለን ማለት ነው። አሁን እንግዲህ ዌብሳይቱ ይሄንን ይመስላል። በኢትዮጵያ ነው የተሰራ ዌብሳይት ነው። እዚህ ጋር እንደምታዩት የመጀመሪያው ስቴፕ ምንድነው? ፊል ዘ ሴንዲንግ ፎርም ይላል። ይሄንን ሴንዲንግ ፎርምን ሞላው PayPal ላይ ነው። ስለዚህ እቺ ፕላስ ምልክቷን ነክተን አዲስ ታክስ እንፈጥርና PayPal ብለን እንጽፋለን። PayPal ብለን ሰርች እናደርጋለን። PAYPAL ብለን ሰርች እናደርጋለን። ከዛ PayPal ዌብሳይትን እንከፍታለን። እንግዲህ በዚህ መልኩ እንደምታዩት ቀጥታ ወደ PayPal አካውንታችን ይወስደናል። ከዚህ ውስጥ ምንድነው እናደርገው? እዚች ጋር ሴንድ መኒ መተላለች። እሷ ላይ አንድ ጊዜ ክሊክ እናደርጋለን። አሁን እዚህ ጋር ኔም ዩዘር ኔም ኢሜል ሞባይል ይላል። ቀጥታ ወደ አቦፔስ ወደ ቅድሙ ዌብሳይት እንመለስና ወርታች ወረድ ስንል abopes.tt@gmail.com ምትላለች። እሷን ሴሌክት አድርገን ራይት ክሊክ አድርገን ኮፒ እንላታለን። ከዛ ወደ PayPal እንመለስና ፔስት እንለዋለን ማለት ነው። ቀጥታ ሰርች አድርጎ እንደምታዩት ያመጣልናል። ሴንድ ቱ abopes.tt@gmail.com ይላል። እሷን እንነካለን። ከዛ ሲቀጥል abopes.tt@gmail.com ምን ያክል ገንዘብ ነው ከባላንሳችሁ ላይ መላክ የምትፈልጉት ይለናል። ለምሳሌ 100 ዶላር ላርገው። እንደምታዩት አሁን 100 USD ይላል። እዚህ ጋር አድ ሜሴጅ ምትለው አንክተን ከፈለግን ተጨማሪ ጽሁፍ መጻፍ እንችላለን። ከዛ በኋላ ኔክስት እንለዋለን። ኔክስት እንለው ቀጥታ ምን ያደርግልናል? ገንዘቡ አካውንታችን ላይ ካለ ወደ አቦፔስ ይላክልናል ማለት ነው። እንግዲህ ከአቦፔስ ጋር አብሮ የሚሰሩ አራት ባንኮች አሉ። አንደኛው ኢትዮጵያ ንግድ ባንክ ነው፣ ሁለተኛው ብራን ባንክ ነው፣ ሶስተኛው አዋሽ ባንክ ነው፣ አራተኛው ዳሽን ባንክ ነው። ከቅርብ ጊዜ ወዲህ ደግሞ ከቴሌብር ጋር አብሮ መስራት ጀምረዋል። ስለዚህ አሁን ምን እናደርጋለን? እዚህ ጋር ሪሲቭ ፍሮም PayPal ምትላለች። እሷ ላይ አንድ ጊዜ ክሊክ እናደርጋለን። እንደምታዩት ይህንን ፎርም ሙሉ ይለናል። ቀጥታ እዚህ ጋር ፉል ኔም የሚለው ላይ ሙሉ ስማችንን እናስገባለን። PayPal ላይ ክሬት ያደረግንበትን ሙሉ ስም ማለት ነው እስከ አባት እናስገባለን። ሲቀጥል PayPal ኢሜል ይላል። PayPal ላይ ያለውን ኢሜላችንን እናስገባለን በጥንቃቄ። ይሄ ዋናው ገንዘቡ የሚንቀሳቀስበት ኢሜል ስለሆነ ስህተት መኖር የለበትም። በስተክል እናስገባለን ኢሜላችንን። ከዛ ሲቀጥል ፎን ነምበር ሚላለ። ይሄም PayPal ላይ ያለውን ስልክ ቁጥራችንን እናስገባለን። ከዛ እዚህ ጋር እንደምታዩት አማውንት ወይንም የገንዘቡ መጠን ሚላለ በዶላር። እዛ ላይ PayPal ላይ የላክነውን ያክል ትክክለኛ መጠን እናስገባለን። 100 ዶላር ነው ያልኩት፣ እዚህ ጋር 100 ዶላር ብየዋለሁ። ከዛ ከጎን ቹዝ ባንክ ይላል። እንደምታዩት እንመርጣለን ማለት ነው። በየትኛው ባንክ ነው እንዲገባላችሁ የምትፈልጉት ይለናል። ለምሳሌ ንግድ ባንክ አለ፣ አዋሽ ባንክ፣ ዳሽን ባንክ አለ፣ ብራን ባንክ አለ፣ ቴሌብር አለ። ለምሳሌ እኔ ቴሌብር የሚለው መርጫለሁ። ከዛ በኋላ አካውንት ነምበር ይላል።
ያው ቴሌ ብር ሲሆን ስልክ ቁጥራችን ነው ስልክ ቁጥራችንን እናስቀባለን አሁን እዚህ ጋር እንደምታዩት you will receive 5670 ኢትዮጵያን ብር ይላል እንግዲህ 1 ዶላር እዚህ ጋር እንደምታዩት በ60 ኢትዮጵያ ብር ተመንዝሮ ነው የሚገባልን ስለዚህ 100 ዶላር 5670 ብር ነው የተቀነሰው 5.5 ነው ይሄ እንግዲህ ዌብሳይቱ ለኛ ትራንስፈር ሲያደርግልን የሚያገኘው የሚቆርጥብን ገንዘብ ነው ማለት ነው ከዛ በኋላ ቀጥታ ምን እናደርጋለን ሴንድ ቱ ባንክ እንለዋለን ሴንድ ቱ ባንክ ስንለው ቀጥታ ወደ አካውንታችን ገንዘቡ ገቢ ይሆናል ይሄ ገንዘብ ወደ አካውንታችን እንዲገባ እስከ 3 ቀን ድረስ ሊቆይ ይችላል ስለዚህ በትግስት እንጠብቃለን ገንዘቡ ሲገባልን በቴክስትና በኢሜል ያሳውቁናል ማለት ነው እንግዲህ በዚህ መልኩ በቀላሉ PayPal ላይ ያለን ገንዘብ ወደ ኢትዮጵያ ባንኮች ማሸጋገር እንችላለን ማለት ነው ይሄ ቪዲዮ በጣም እንደጠቀማችሁ እርግጠኛ ነኝ ላይክ ማድረግ ሰብስክራይብ ማድረግ ኮሜንት ላይ ሐሳባችሁን መጻፍ እንዳትረሱ መልካም ጊዜ